እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ በሰላም አደረሰን ተስፋ ነኝ ከባራቲክ ዛሬ በአዲስ USDT earnings height በበዓል ዋዜማ ተገናኝተናል ለባራቲክ አዲስ ሆናችሁ ላይክ ሰብስክራይብ እና ቤተሰብ የነበራችሁ ደግሞ ኤን ቪዲዮ ሼር እንድታደርጉ በአክብሮት ጋብዛለሁ በዛሬ ቪዲዮአችን በቀላሉ ትንሽ 10 USDT ብቻ ኢንቨስት በማድረግ ስንት ልናገኝ እንደምንችል የቪዲዮን ዲቴል አሳያችኋለሁ ከእናንተ የሚጠበቀው ምንድነው ምንም ሳታዘለሉ እስከ መጨረሻው ማየት እንዳቅማችሁ ደግሞ ኢንቨስት በማድረግ ትርፉ ማግበስበስ ነው አሁን ወደ ቪዲዮ ስንመለስ ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ ልክ ሊንኩን ስትጫኑት እንደዚህ ነው የሚከፍትላችሁ ኢሜይላችሁን እዚች ጋር ታስገባላችሁ ፓስወርዳችሁን 6 እና ከ6 ካራክተር በላይ ያለውን ታስገባላችሁ ከላይ ያስገባችሁትን ፓስወርድ በድጋሚ እዚች ጋር ታስገባላችሁ እንዲሁም ሴኩሪቲ ፓስወርድ ወይም ደግሞ ፔመንት ወጪ ለታርጉ ስትሉ የምትጠቀሙትን ፓስወርድ እዚህ ጋር ታስገቡና ወረድ ብላችሁ አሁንም በድጋሚ ከላይ ያስገባችሁትን ፔመንት ፓስወርድ በማስገባት ሬጅስተር መተላለች እሷን አንድ ጊዜ ትጫኗታላችሁ ለክ ሬጅስተር አርገን ስንገባ እንደዚህ ነው የሚከፍትልን እዚህ ጋር ያለውን ማስታወቂያ ካነበባችሁ በኋላ ቀጥታ እዚህ ጋር እንደምናየው የተለያዩ የክሪፕቶ ካረንት ፕራይሶችን እንዲሁም ደግሞ እዚች ጋር እናያቸው ከዚህ ሳይት ወጪ ያረጋናቸው ስለዚህ ሚመትለዋን እዚች ጋር መተን አንድ ጊዜ እንጫናታለን ልክ እሷን ስንጫናት እዚህ ጋር እንደምታዩት ልክ እዚች ጋር መተን እንደምታዩት ቶታል አሴቴ 0 ነው ኢንቨስትመንቴም ስማርት አካውንቴም ሁሉም ነገር 0 ነው ስለዚህ ስንት ኢንቨስት ብናረክ ስንት እናገኛለን ወይም ደግሞ ትርፍና ኪሳራችን እናቀበትን ቦታ ስናይ እዚች ጋር ኳንቲፋይ መተላለች እሷን አንድ ጊዜ እንጫናታለን ልክ እሷን ስንጫን ያሉትን ፓኬጆች በሙሉ ያሳየናል የመጀመሪያው ፓኬጅ 10 እና ከ10 USDT በላይ ዲፖዚት በማድረግ የ10 USDT 14.5% ያ ማለት 1.5 USDT መንዘራበት የመጀመሪያው VIP 1 ነው ልክ ወደ VIP 2 ስንመጣና 60 እና ከ60 USDT በላይ ኢንቨስት በማድረግ የ60 USDT 15.5 እስከ 16.5 ያ ማለት 9.6 USDT በየቀኑ ወጪ ምናረግበት ነው ማለት ልክ ወደ VIP 3 ጋር ስንመጣ ደግሞ ምናገኘው ስንት ነው ከ250 በላይ USDT ኢንቨስት በማድረግ የሱን 16.5 ያ ማለት 42.5 USDT በየቀኑ ወጪ እናረጋለን ማለት ነው ለክ VIP 4 ጋር ስንመጣ ደግሞ 700 እና ከ700 USDT በላይ ኢንቨስት በማድረግ የሱን 17.5 ያ ማለት 126 USDT ወጪ ምናረግበት ይሆናል ማለት እያልን ስንወርድ VIP 5 ጋር ደርሰናል VIP 5ን ለማስከፈት ከኛ የሚጠበቀው 1600 እና ከዛ በላይ USDT ሲሆን የሱንም 18.5 እስከ 19.5 ያ ማለት 304 USDT በየቀኑ ወጪ እናረጋለን ለክ VIP 6 ጋር ስንመጣ ደግሞ 3300 እና ከዛ በላይ USDT ዲፖዚት በማድረግ የሱን 19.5% ያ ማለት 660 USDT በየቀኑ ወጪ እናረጋለን VIP 7 ጋር ስንመጣ ከ6500 በላይ USDT ዲፖዚት በማድረግ የሱን 20.5% ያ ማለት 1365 እና ከዛ በላይ USDT በየቀኑ ወጪ እናረጋለን VIP 8 ጋር ስንመጣ 11000 እና ከዛ በላይ USDT ዲፖዚት በማድረግ በየቀኑ 2420 እና ከዛ በላይ USDT ወጪ እናረጋለን። የዚህ ሳይት የመጨረሻውና ከፍተኛ የሚባለው VIP 9 ነው። 20000 እና ከ20000 USDT በላይ ዲፖዚት ማድረግ ሲጠበቅብን ከ23 እስከ 25% ያም ደግሞ ከ4800 ጀምሮ በየቀኑ ወጪ ማድረግ እንችላለን። እኔ የፋይናንስ አማካሪ አይደለሁኝም ግን የምሰራቸው ቪዲዮዎች ሁሌም payment proof ወይም ደግሞ ማረጋገጫ ስለምሰራ VIP 1 ላይ ትንሽ የሚባለውን የመጨረሻው 10 USDT ዲፖዚት አረጋለሁ ዲፖዚት ለማድረግ ምንድነው እናረጋው ሆም ምትለዋን አንድ ጊዜ እንጫናታለን ለክ እሷን ስንጫናት እንደምታዩት እዚች ጋር ሪቻርጅ ምትላለች እሷን አንድ ጊዜ እንጫናታለን USDT TRC20 ዋሌት ጀነሬት ያረጋልናል ከፈለግን ይሄን QR ኮድ ስካን ማድረግ ወይም ደግሞ እዚች ጋር እንመጣና ኮፒ እናረጋታለን እኔ ባይናንስ ስለምጠቀም ወደ ባይናንስ ሂጂ 10 USDT ዲፖዚት አድርጌ ተመልሼ እመጣለሁ ልክ እናንተም ወዳላችሁ ዋሌት ትሄዱና የፈለጋችሁትን VIP ሌቭል ኢንቨስት አድርጋችሁ ተመልሳችሁ ስትመጡ እዚች ጋር ሪቻርጅ ኮምፕሊትድ መተላለች እሷን አንድ ጊዜ ስትጫኗት ምን ይላል ሪቻርጅ ኮምፕሊትድ ይላችሁና ባላንሳችሁን አፕዴት ያደርግላችኋል አሁን ወደ ሆም ፔጅ እንሂድ ልክ እዚህ ጋር እንደምትመለከቱት እንግዲህ ቶታል አሴቴ ስንት ሆኗል 10 USDT ሪቻርጅ ያረኩት ማለት ነው ኳንቲፋይም አማውንቴም 10 ነው ማለት ነው ስለዚህ ይሄንን 10 ለመጠቀም ምንድነው ማድረግ ያለብን እዚህ ጋር
quantify metalwan and exin chanatana VIP one already asset invest scenario unlock sunonalin is chica a start quantify metalwan and exe and nas gemratalan. Lavarati cadisionachu like subscribe and ye double milkton all marag and you yezi insight link demo description box le kuch argilla chwalu besum indit gabu back brot gabazal. Ehe on dem tautungri and the net of amistand am sabat USDT certainal mal. Selezi. ይሄን የሰራነው ደሞ ፔመንት ፕሩፍ ለማድረግ ወጪ ማድረግ አለብን አሁንም ወጪ ለማድረግ ሆም ጋር ተመልሰን እንመጣና ምንድነው እናደርገው ቀደም ሪቻርጅ ካልነው ጎን ዊዝድሮ ምትላለች እሷን አንድ ጊዜ እንጫናታለን ልክ እሷን ስንጫናት ቀደም እንደነገርኳችሁ ወጪ ማድረግ እንችለው ስንት ነው 1.517 ነው እዚህ ጋር ትሮን አድራሻዬን ከባይናንስ እጅ አመጣለሁ ዊዝድሮን እዚች ጋር 1.517 ጽፈልና ቀደም ያልኳችሁ ፔመንት ፓስወርድን አስገብቼ confirm lal. Ahun wada Binance eden USDT TRC20 wallet achirin yizen ennemta. Like yaraga chu tabbuguin. Ahun endemmet malakatut Binance lay metanan balance achirin 112.49 no. Bebich ayal lechuan deposit metelon nichanatalin. Kazadamu crypto achirin USDT metelon nichanana. Network achirin tron TRC-in ketechanan bwala lik wallet generate yaragalin zichigan metanna copy nilatalin. Lik chin copy kalen bwala wallet address copy siren katata wada platform metan throne address metalalich ezichiga right click ndemareg long press naregna paste narega ahun mitebekebben hullu selam wallan qetta mindinno menarego confirm metalwan and gizi enicharatal lik swan sinicharat withdraw successful ilenal ihew ndemtimelekatut ngidi withdraw min bilonal successful lik ihenin kalem bwala demo lelaw kezi site earn linareg minchilo yenyan link share በማድረግና በእኛ ሊንክ ሰዎች እንዲገቡ በመጋበዝና በዛ ኢንቨስት ሲደረግ እናገኘው ኮሚሽን ይኖርናል እሷን ኢንቫይት መጥተሯን አንድ ጊዜ እንጫናተና ይሄው እዚች ጋር ያለችዋን ኮፒ ሊንክ በሚለው አንድ የተጨነን በቲክቶክ በኢንስታግራም በቴሌግራም ሼር አርገን ዳይሬክት በእኛ ሊንክ ሰዎች ገብተው ኢንቨስት ሲያደርጉ ሌቭል 1 ይባልና 12% ኮሚሽን ይኖርናል ሌቭል 1ዎች እንደገና ሼር ሲያደርጉ ደግሞ 3% ኮሚሽን ይኖርናል እንደገና ሶስተኛ ሌቭል 1 ለቱ ቱ ደሞ ለስሪ ሼር ሲያርጉ 1% በተቀላላው እስከ 16% ኮሚሽን ልናገኝ እንችላለን ማለት አሁን ወደ ባይናንስ ተመልሰን መጣናል ባክ ባክ እንልና የነበረን ባላንስ ላይ መግባት አለ መግባቱን እርግጠኛ መሆን ስላለብን ሪፍሬሽ ያረገን እንጠብቀዋለን እስከዛው እናንተ ላይክ ያረጋችሁ ጠብቁኝ እያወራችሁ USDT ዲፖዚት ፕሮሰሲንግ ብሏል ይሄው ፕሮሰስ እየተደረገ ያለው 1.517 ነው ሪኩዌስት ያረኩት ነው እዚህ ጋር እንደምታዩት ከሁለት ሶስት ደቂቃ በኋላ ሊገባ ነው ማለት ስለዚህ ይሄ ሳይት እንደሚከፍል ይሄው በፍል ለፊታችሁ ፔመንት ፕሮፉን ሰርቼላችኋለሁ አሁን አንድ ደቂቃን ባልሞላ ጊዜ ውስጥ ሪፍሬሽ ያደርግን ብንጠብቀው ራሱ ይገባል ከላይ እንደምትመለከቱት USDT ዲፖዚት ሰክሰስፉል ብሏል አንዴ 112.57 የነበረው ሪፍሬሽ አድርገን በለቀው ስንት ይሆናል ይሄው እዚህ ጋር እንደምታዩት 114.1 ሆኗል ማለት ስለዚህ ይሄ ሳይት ዛሬ ላይ እንደሚከፍል ከነ ፔመንት ፕሩፉ ሰርቼላችኋለሁ ለባራት ይካዲስ ይሆናችሁ ላይክ እና ሰብስክራይብ ማድረግ እንዳይረሳ ይጠቅመናል ብላችሁ ካሰባችሁ ለጓደኞቻችሁ ሼር አድርጉ እንዲሁም ማንኛውም ሐሳብ አስተያየት ካላችሁ ኮሜንት ላይ ጻፉልኝ እንግዲህ ነገ የሚከበረው በዓል መልካም በዓል እንዲሆንላችሁ በመመኘት ነው በሌላ ቀን በሌላ ቪዲዮ እስከምንገናኝ ቸር መድኃኒዓለም በእያላችሁበት ሰላም ያብዛላችሁ ደህና ቆዩልኝ ቻው